አንደኛ ነገሥት ምዕራፍ 3 ከቁጥር 17 ጀምሮ በዚያን ጊዜ ሁለት ጋለሞታ ሴቶች ወደ ንጉሥ መጥቶ በፊቱ ቆመው አንደኛይቱ ሴት አለች ጌታ ሆይ እኔና ይቺ ሴት በአንድ ቤት እንኖራለን እኔም ከእርሷ ጋር በቤት ሳለው ወለድኩ ወደ ንጉሥ መጥተው ንጉሥ ሆይ አሉት እኔና እቺ ሴት በአንድ ቤት ውስጥ እንኖራለን በሁለት ቤት ውስጥ ሳይሆን በአንድ ቤት ውስጥ የምንኖረው በተለያየ አድራሻ ሳይሆን በአንድ አድራሻ ያለን ማንነት ተቃራኒ ሳይሆን ተመሳሳይ እሷም ጋላሞታ እኔም ጋላሞታ በአማርኛ እኔም ክርስቲያን እሷም ክርስቲያን እኔም ጥሪ ያለብኝ እሷም ጥሪ ያለባት እኔም ኪዳን ያለኝ እሷም ኪዳን ያላት የምንኖረው ግን አንድ ቤት የሚገርመው ነገር ግን ወለድን ምን አለ ወለድን እሷም ወለደች እኔም ወለድኩኝ እኔ ከወለድኩ ከሶስት ቀን በኋላ እሷም ደግማ ወለደች ልዩነቱ የሶስት ቀን ልዩነት በመካከላቸው አለ እኔም ወልጃለሁ እሷም ወልዳለች እኔም እኖራለሁ እሷም ትኖራለች የምንኖረው በአንድ ቤት ውስጥ ነው ለንጉስ ይነግራሉ በአንድ ቤት ነው የምንኖረው ማንነታችን ተመሳሳይ ነው ዛሬ የክርስትና ህይወታችን ተመሳሳይ ነው አንቺም ክርስቲያን ነሽ እኔም ክርስቲያን ነኝ እኔም ጋር ጥሪ አለ አንቺም ጋር ጥሪ አለ ግን ልዩነቱ በመካከለ አለ ንጉሥ ሆይ ወልደናል ወልዳለች ግን አለች የሶስት ቀን ልዩነት አለ በመካከላችን ከሶስት ቀን በኋላ ይቺ ሴት ደግሞ ወለደች እኛም በቤት ውስጥ አብረን ነበርን ከሁለታችንም በቀር ማንም በቤት ውስጥ አልነበረም የሚገርመው ነገር የምንኖረው ሌላ ሰው አብሮን የለም አለች ምንኖረው እኔና እሷ ነን እኔና እሷ አንድ ላይ ነው ምንኖረው ሌላ ሰው አልመጣም አብረን ነው ምንኖረው ግን አለች አንድ ቀን ተኝተን ሳለ ንጉስ አለች እሷም ተኝታለች እኔም ተኝቻለሁ አለች አሁን ቤተ ክርስቲያን ተኝታለች አሁን ጥሪ ያለባቸው ሰዎች ተኝተዋል አንቀላፍተዋል ተኛው አለች ተኝቻለሁ እኔም እሷም እውነት እያወራች ነው ተኝተናል የኔ እንቅልፍ ከእሷ እንቅልፍ የሚለየው እኔ ጽንሱ ላይ ሳይሆን የተኛሁት አልጋ ላይ ነው አለች እሷ ግን የተኛችው ጽንሱ ላይ ነው በተወለደው ነገር ላይ ነው ምን ላይ ነው ተኝተክ ያለው አንተ ተኝተ ያለው ምን ላይ ነው ኪዳንክ ላይ ነው ጥሪክ ላይ ነው ቅባትክ ላይ ነው ወይስ ዝም ብለህ ነው የተኛው የዚችኛው እንቅልፍ ከዛችኛው እንቅልፍ የሚለየው እችኛው የተኛችው እንቅልፍ ያቺም የተኛችው ተመሳሳይ ነው ልዩነቱ ግን ያንዷ እንቅልፍ ገዳይ ነው ያንዷ እንቅልፍ ገዳይ ነው መግደል ብቻ አይደለም የስርቆት መንፈስ ያለባት የሚያስጨነግፍ እንቅልፍ ነው የተኛችው የሷ ተበላሽቶ የሌላውን የማበላሸት ፕሮግራም የያዘ እንቅልፍ ነው የተኛችው ስትነቃ ከእንቅልፏ ስትነቃ ስታይ የሷ አይደለም አሁን እናገራለሁ ቤተ ክርስቲያን የምትነቃበት ሰዓት ነው አሁን ትውልድ የሚነቃበት ሰዓት ነው አሁን ጥሪ ያለው የሚነቃበት ሰዓት ነው እየዘመረ የሞታ አለ እየሰበከ የሞታ አለ እየተነበየ የሞታ አለ እያስተዳደረ የሞታ አለ ግን እንደ ሞተ እኮ ስትነቃ ነው ያወቀችው
እስክትነቃ ድረስ ግን እንደሞተባት አላወቀችም። ያወቀችው ስትነቃ ነው። ስትነቃ እኔ ልንገራችሁ፣ በሶስት ቀን እኮ በትውልድ መካከል ልዩነት አለ። ቀድሞ በመወለድ ራሱ እኮ ልዩነት አለ። በሶስት ቀን ምንድን ነው ታውቃላችሁ? እኔ ከወለድ ከሶስት ቀን በኋላ ነው። ሶስት ቀን በእኛ ቤት የትንሣኤ ቀን ነው። ሶስት ቁጥር በእኛ ቤት ስላሴ ነው። ሶስት ቀን በእኛ ቤት ከሞት ወደ ሕይወት የተሸጋገርንበት ቀን ነው። ሶስት ቀን ወደ ገሊላ ቀድሞ ምዕራፋችን የቀየረበት ቀን ነው። ሶስት ቀን የኤማውስ መንገደኞች ጋር አብሮ ኖሮ ያላወቁበት ቀን ነው፣ ግን እንዲያውቁ ያደረገበት ቀን ነው። እሷም ያወቀችው በሶስተኛው ቀን ነው፣ ግን ልዩነቱ የነበረው የሶስት ቀን ስለሆነ ዛሬ እናገራለሁ፣ ቀድሞ በተቀባ ሳይሆን ቀድሞ በነቃ ይሆናል። ዝማሬ ይዞ ትንቢት ይዞ መገለጥ ይዞ መሞት ግን እኮ ስተኛ የሚሞት አልመሰላትም። የሚሞትባት አልመሰላትም። የሚበላሽባት አልመሰላትም። ንጉሶ ያለች ሞተ። የሞተው የኔ አይደለም፣ ነቅቼ ይሄ ያንቺ ነው ብዬ ስመጣ እንዲህ አለች። ኖ የኔ ነው አለች። የኔ ነው። አሁን በዚህ ዘመን የኔ ነው የሚል የበዛበት ነው። እግዚአብሔር ባንቺ ላይ ያስቀመጠውን ጸጋ የኔ ነው። እግዚአብሔር ባንቺ ሲሰራ የኔ ነው። አንተ በጀመርከው ራእይ መጥቶ የኔ ራእይ ነው። እግዚአብሔር በሰጠ ከፍታ ላይ መጥቶ የኔ ነው የሚል ትውልድ የበዛበት ዘመን ነው። ለምን እንደሆነ ታውቃላችሁ? የራሱን ስለገደለ ነው። የራሱን ስላጣ ነው። የሞቶ ልጇ በእኔ ብብት አደረገች፣ ልጄንም አጠባ ዘንድ ግን በብርሃን በሆነ ጊዜ ተመለከትኩኝ፣ እነሆ የወለድኩት ልጅ አልነበረም። ዛሬ እናገራለሁ፣ ያንተ እንዳልሆነ የያዝከው ነገር ትነቃለ። ባንክ ቤት ገንዘብ ቢኖርህ ያንተን ቡክ እኔ ሰርቄ ሄጄ ባንተ አካውንት ነምበር ተመሳሳይ ፍርማ እንኳን ብፈርም የሚያጋልጥ ፎቶ አለ። ቀጣዩ ዘመን ላይ ተመሳስለን የምንሄድበት ሳይሆን የሚያጋልጥ ቅባት የሚገለጥበት ነው። ለምንድን ነው አንተ ካንሰር በደም ውስጥ እያለ የምትሄደው? ለምንድን ነው የሞተ ኤችአይቪ ይዘ የምትሄደው? ለምንድን ነው ድህነት ይዘ የምትሄደው? ያንተ ያልሆነ ነገር የኔ ነው ብለህ አምነህ ስለተቀበልክ ነው። ግን እቺ ሴት ስትነቃ አመረረች። ኖ አለች። ተኝቼ ባለውበት ጊዜ የኔ መስሎኝ አቅፍ ያለው በብብት ያስቀምጣለች፣ ሲነቃ ግን የኔ እንዳልሆነ አውቅ ያለው አለች። አሁን ማለት ነው ትውልድ ይነቃል፣ የእሱ እንዳልሆነ ያውቃል። ማንታ ዘፕራጃ የተሸወርንበት ዘመን፣ አቅፈን የኖርንበት ዘመን፣ የእኛን ወስደው የእነሱን ያሳቀፉን ዘመን ዘንድሮ ያብቃ። እኔ እንደ እግዚአብሔር ነቢይ ነው እየተናገርኩ ያለሁት፣ ዘንድሮ ያበቃ። አብያተ ቤተ ክርስቲያን የሞተ ነገር አቅፋ የተወለደውን የምታጨነግፍበት ዘመን ዘንድሮ ያበቃል። እኔ እነግርሃለሁ፣ ልትወስድ ትችላለህ፣ ትመልሳለህ። አጭበርብረህ ወስደህ ልትሄድ ትችላለህ፣ ዘንድሮ ትመልሳለህ። አይስማማም። ትዝ ይላችኋል፣ ዳዊት መጣና ወደ ጦር ከመጣ በኋላ እስራኤል ለአርባ ቀንና ለአርባ ሌሊት ያስጨነቀ ነበርና ጦርን ሊዋጋ ሲል የራሱ ያልሆነውን አለበሰው። ሳውል ሲያለብሰው አውልቆ በራሱ በሆነ እንደሄደ ይሄው የተወሰደበትን ሲነቃ ትውልድ፣ የሞተው ነገር የእሱ እንዳልሆነ ሲያውቅ ትውልድ፣ ያለበሱንን ካባ አውልቀን ያለበሰንን የሰጠንን ቅባት ይዘን በየአደባባዩ የምንገለጥበት፣ የሞተውን መልሰን በሕይወት ያለውን የምንቀበልበት ዓመት ቢኖር 2012 ነው።
በቢታንያ ከተማ ላይ የምትወደው አላዛር ታሟልና ና ሲሉት እስኪ ሞት ድረስ ጠበቀ። የታመመውን ብቻ እንደሚፈውስ የሚያውቁት የሞተውን እንደሚያስነሳ እንዲያውቁ ፈልጎ ነው። የተኛችሁበት ስትነቁ ያ ቦታ ላይ አንድ ሰው ሆቴል ተከራይቶ አልጋ ይዞ ቢተኛ ያ ቤት ኢየሱስ እንዳልሆነ ጠንቅቆ ያውቃል። ያ ቤት ለአዳር እንጂ ተከራዮ ለመኖር አይደለም። የአዳር ቦታ ዘላለም ካይሆንም ጊዜያዊ ነው። ያ ቦታ ጊዜያዊ እንደሆነ ስታውቅ ልክ ጧት ሲነጋ ቦርሳ ውስጥ ያለን ነገር ጨምረ እቃን ይዘን እንደምትወጣ 2012 ላይ የሰይጣንን ለሰይጣን ተመልሳለህ፣ የሞተውን ወደ ቀብር ትሸኛለህ፣ በህይወት ያለውን የጥሪን መገለጥ ይዘህ ትወጣለህ። የዚያን ሴት ልጅ በሌሊት ሞቶ ወሰደች፣ የሞተውንም ልጅ በእኔ ብብት አደረገች። ብብት እኮ ሙቀ እንዴት ነው? ምን ያህል ብትተኛ ነው ያላወቀችው? ምን ያህል ወገኔ የተከበራችሁ በደም የተገዛችሁ የእግዚአብሔር ሕዝብ ቅዱሳን፣ የሀገሬ የኢትዮጵያ ልጆች፣ በዓለም ዙሪያ ያላችሁት ኤርትራውያን ቢሆን የትኛውም ሰው የሰው ዘር፣ እስከ መች ነው የሞተ ነገር አቅፈን ምን ቆየው? እስከ መች ነው የተበላሸ ነገር ይዘን የሞተ ነገር ይዘን በቤቱ ምን ኖረው? ሁለቱም የሚኖሩት እኮ የተለያየ ቤት አይደለም፣ አንድ ቤት ውስጥ ነው። ሁለቱም ስራቸው አንድ ነው። አሁን እኮ አንተም ክርስቲያን ነኝ እኔም ክርስቲያን ነን፣ ግን የሞተውን ነገር እኮ ይዘ መታል። የምንኖረው በአንድ ቤት ውስጥ እኮ ነው። አድራሻችንና ስማችን ሊቀያየር ይችላል እንጂ ኑሯችን አንድ ነው። እስከ መች ድረስ እስከ መች? በሞተው ነገር ላይ ሽቶ እየቀባን እያሳደስን አንሰነብትም። ሽቶ መቀባት ጠረኑን ሊቀይር ይችላል እንጂ የህይወቱን ምዕራፍ አይቀይርም። ትዝ ይላችኋል፣ ከመሞቱ በፊት የአልባስጥሮ ሽቶ አምጥታ ከእግሩ በታች ከሰበረች በኋላ ይሄ ወንጌል በሚሰበክበት ሁሉ በእሷ ስም እንደሚነሳ ከነገራት በኋላ እነ ማርያም እነ መግደላዊ ማልደው ተነስተው ሽቶ ሊቀቡት ሲመጡ እሱ ተነስቷል። እነሱ እኮ ሞቷል ብሎ ሽቶ ሊቀቡ ነው፣ እነሳለሁ ብሎ ግን ነግሯቸዋል። በሶስተኛ ቀን ግን እነሱ ሞቷል ብሎ በልባቸው ይዘዋል። እስከ መች ነው ሞቷል ብለ የምትይዘው? ያንተ ነገር ተበላሽቷል ብለ እስከ መች ነው አቅፈ የምትቀመጠው? የሞተው ያንተ ያልሆነውን ሕያው የሆነውን ነገር ተሰጥቶ የሞተ ነገር እስከ መች እስከ መች? ማልደው ሲመጡ እሱ የለም። ወደ ገሊላ ይቀድማቸዋል ተብሎ የለ እንዴ? ለነሱ ግን አልተገለጠም። ያልፓስትሮ ሽቶ ከእግሩ በታች ግን ለሰበረችው እዛ። እሷ ግን ልትቀባው አይደለም፣ ውዷን ፍለጋ ነው የመጣችው። ቤተ ክርስቲያን ስትመጣ ለሞተው ነገር ሽቶ ለማስቀባት ለምን ትመጣለህ? ውድን ለመገናኘት፣ ውድን ይዘ ለመውጣት ለምን ለዛ ትመጣ? ለምን ብዙ ሰው ቸርች የሚመጣው ሽቶ ሊቀባ ነው፣ ሽቶ እንዲቀባለት ነው። እሷ ግን የመጣችው ውዷን ፍለጋ ነው። በየትኛውም አማርኛ የሞተ ነገር ውድ አይባልም። ለእሷ ግን አልሞተላትም፣ ሞቶላታል እንጂ አልሞተባትም እኮ ሞቶላታል። እንደሚነሳ አብራ ሰምታ ቀን ቀጥራ ጠብቃለች። ለምንድን ነው ቸርች ስትመጣ የሞተ ይዘመተ የሞተ ለምን ይዘ ትወጣል? እንደዛች ጀግና ሴት ለመገናኘት መጣችና አንቺ ሴት ዝምዘ አንተ አትክልተኛው ነው አለች። ውዴ ተሰርቆ ውዴን ፍለጋ ነው የመጣው። እኔ ነኝ ውድሽ አላት። እኔ ነኝ ውድሽ፣ ያንቺ ውድ እኔ ነኝ አላት። ውድህን ፍለጋ ና እንጂ ያንተ ውድ ማን ነው? የሞተውን ቤት ጣለው ከፈለክ አይጠቅምም። የቆሸሸ ልብስ አውልቀ እንደምታሳጥብ በውስጥ ያለውን የሞተውን ነገር አስወግድ። 2012 ላይ ከውዳችን ጋር ከውዴ ጋር አይቀደምም፣ ይቀድማል። ሞቷል ብለው ዘግቶ ተነስቷል። ጠባቂዎችን የዘረረ ይሄ ዓመት እነግርሃለሁ፣ ሊጠብቁም ሊከቡም ይችላሉ። ንብ ማርን እንደሚከብ ጠላቶች እንዲከበቡኝ በአምላኬ ስም ግን ወይኔ፣ ዘንድሮ አንበተንም፣ እንበትናለን። ናቺያ ታዛካ ይሄ በእጃችን ያለው ሰዓት
ሁሉ ጊዜ ተመሳሳይ መሽከርከር ነው የሚሽከረከረው። መሸም ነጋም ለሱ አይመሽም አይነጋም ላንተ ነው። ግን ሁሉ ጊዜ የሚዞረው ተመሳሳይ ነው። አመታት ግን የሚቀየሩት ላንተ ነው። ውዱን ለያዘ ጠላት ሊሽከረከር ይችላል። ግን አለመቀየር አለመቀየር አለመለወጥ እኛ አንችልም። ሰዓቱ በተቀየረ ቁጥር እድሜያችን ይጨምራል። ሰዓቱ በጨመረ ቁጥር እንቅልፍ እንተኛለን፣ ከተኛንበትም እንነቃለን። 2012 ላይ የሞተውን ነገር ለገዳዩ ሰጥተን በህይወት ያለውን ነገር ይዘን ወደ አደባባይ እንወጣለን። እስከ መች እዚህ ቤት ውዱን ፍለጋ ይመጣል? ውዴን ብሎ ይመጣል ወይ? ውዴን ብሎ ይመጣል ወይ? ሽቶ ሊቀባ ሳይሆን ሊገናኘው ይመጣል ወይ? አቅም ልታጣ ትችላለህ ስለሞተብህ። አቋም ካለክ ችግር የለውም። ውድቅ ይመጣል። በዚያን ጊዜ ንጉሥ ይችን ደህነኛው የኔ ልጅ ነው የሞተው የአንቺ ልጅ ነው ትላለች። ያችኛይቱም አይደለም የሞተው የአንቺ ልጅ ነው ደህነኛው የኔ ልጅ ነው ትላለች አለ። ንጉሥም ሰይፍ አምጡልኝ አለ። ሰይፍም ይዘው ወደ ንጉሡ መጡ። ሰይፍ አምጡልኝ አለ። ምን አምጡልኝ? በቃ መግደል ከሆነ መግደል ነው አለ። በቃ እንግደላ። እስከ መች ነው ተባብረን ምን ገለው እንግደል? አምጡ ሰይፍ አለ። ከዛ እንዲያለ ሰይፍ አምጡልኝ፣ እሰነጥቀዋለሁ፣ ለሁለት እከፍለዋለሁ። ግራውን አንቺ ስትወጪ ቀኙን እሷ ትወስዳለች። በቃ አከፋፍልላችኋል። እውነተኛ እናት እንዲያለች ኖ ኖ ኖ ኖ አለች። ልጁ ሲያድግ አድራሽ አይስትም አለች። አይደለም አይደለም አይደለም፣ ትውሰደው ትውሰደው፣ ስጧት፣ አስረክቧት። እንዲህ አለች። ይሰንጠቅ ለሁለት ስትል ኖ ኖ ኖ ኖ ኖ አለች። ምንም ቢሆን ልጅ እናቱን አይረሳም አለች። አድራሻውን አይስትም አለች። ለጥቂት ጊዜ እስከ 17 እስከ 18 ሄደ ልትይ ትችያለች። ትዝ ይላችኋል ሙሴ የሚባል ሲወለድ እናትየው ከሸሸገች በኋላ እድልን ሞክር ብላ ስትለው ቤተ መንግሥት ገባ። ቤተ መንግሥት ሲገባ ቤተ መንግሥት እናት አብራ ገባች። ያንተ ነገር ካልሞተ መግባት ወደማትችልበት ቦታ ያስገባ። ሌሎቹ የገደሉ ባዶ ሲቀሩ ያስመለጠች ግን ቤተ መንግሥት ገባች። በሶስት ወር ውስጥ በምድራች ወደፊትም ወደኋላም አይፈጠርም። ለእናት ደሞዝ ያስከፈለ መብቱን እየጠባ በመብቱ ግን ያስከፈለ ሙሴ ነው። እነግርሃለሁ ያንተ ነገር እንዳይሞት ሸሽገ ይዘ ከሆነ አንቀ ይዘ ከሆነ አንተ ግን ትችላለህ ብለህ ከለቀቅ ቤተ መንግሥት ገብቶ ቤተ መንግሥት ያስገባሃል። ስለሸሸገች ገብቶ ቤተ መንግሥት እንደዚህ ትለዋለች፣ አንተ ዕብራዊና ከዕብራዊም ዕብራዊ ሌቢ ነህ ትለዋለች። አንተ የተለየ ነህ ትለዋለች። ጡት እያጠባች ማለት ነው። እንዳይስማማው ሌላ ጡት አይጠባም። እንዳይስማማው እነግራችኋለሁ፣ 2012 ላይ የማይስማማንን ነገር አንጠባ። የማይስማማንን ነገር አንጠባ። የኛ ያልሆነውን ነገር፣ የኔ ያልሆነውን ነገር፣ ያንተ ያልሆነውን ነገር 2012 ላይ አስጠባም። እያጠባችሁ ዲ ትላለች። እነዚህ የሚገረፉት ያንተ ወገኖች በውስጡ እንደዚህ ይላል፣ ነፃ አውጪ ነኝ ይላል። አልሞተማ በህይወት ስላለ ነፃ አውጪ፣ ተረኛው እኔ ነኝ፣ ይሄን ህዝብ የምመራው። ፌሮ ቤትም መምራት የምችለው እሱ ነው። ግን እንደዚህ ይላል፣ የእግዚአብሔርን ህዝብ የምመራው እኔ ነኝ ይላል። በትክሉ ያስባል። አያችሁ አይደል? እናትዮ ያን ስለምታውቅ እንዲያለች፣ ውሰጂው፣ ያዢው፣ ነገ እንደ ሙሴ ይመጣል። ወይኔ ወይኔ! እውነተኛ እናቶች ይነሱልናል። በቃ እውነተኛ እናቶች፣ እውነተኛ እናቶች ሊገሉን ሲፈልጉ ውሰዱት ይመጣል የምትል፣ ይድተውት ይመጣል አድራሻውን ያውቃል የምትል፣ እኔ እግራለሁ እቺ ቤተ ክርስቲያን በሀገሬ ላይ፣ እቺ ቤተ ክርስቲያን በኢትዮጵያ ላይ፣ እቺ ቤተ ክርስቲያን በኤርትራ ላይ፣ እቺ ቤተ ክርስቲያን በዓለም ዙሪያ ትወለዳለች።
ፈውስ ያለው ውዴ ጋር ነው። ከፍታክ ያለው ውዴ ጋር ነው። በሊፍት መውጣትና በደረጃ መውጣት ለውጡ ምን እንደሆነ ታውቃለህ? በሊፍት ፈጥነት ደርሳለህ፣ በደረጃ ግን ቀስ ይያልከው የምትደርሰው። እነግርሃለሁ፣ ጽንስ ያለው ሰው ያልሞተበት ሰው ፈጥኖ ላይ ደርስ ይችላል፣ ግን መድረሱ አይቀርም። ማውራው ነገር ገብቷችኋል? ይሄ የነፍሴ ጩኸት አይደለም፣ የነፍሱን ጩኸት ነው እየነገርኩ ያለሁት። ማውራው ነገር ከገባችሁ ዝማሪያችን የሚያጠፋ ሳይሆን የሚጠራ ይሆናል። አገልግሎታችን የሚገል ሳይሆን የሚያነሳ ይሆናል። ትዝ ይላችኋል ጴጥሮስ እኮ እየሰጠም እና ብሎት መጣና መሃል ላይ ደርሶ ሁኔታውን አይቶ ሲሰጥም ሽጠም ብሎ አይደለም የጠበቀው፣ መጥቶ እጁ ነው የሰጠው። ናውጣ ነው ያለው። 2012 ላይ ናውጣ ይበዛል። 2012 ላይ ማለት ነው የሞተው ያንተ አይደለማ። ይመጣና አባት ናውጣ ይልሃል። 2012 ላይ ያልወጡ ሰዎች የሚወጡበት፣ የተጣሉ ሰዎች የሚነሱበት፣ የተወሰደባቸው ነገር የሚመለስበት አመት ቢኖር 2012 አድሶ ጨዋሜን ይበል። ብቻን ያለቀስክበት ዘመን ያበቃል። ብቻን ትዝ ይላችኋል አብርሃምን በጋራ አይደለም የጠራው፣ ብቻውን የጠራው። ብቻውን ጠርቶ ግን አበዛው፣ አላሳነሰው። ብቻን ስላለ ጽንሴ ጨነገፈ አይምሰልህ። ብቻን ስላለ ዝም ስላለ የሞተብህ አይምሰልህ። አውቆ ነው። አንድ ልብስ እኮ ከታጠበ በኋላ ይጨመቃል። እንደዚህ ሲደረግ ውሃ ከውስጥ እየወጣ ይሄዳል። ከዛም በኋላ ታራግፈውና ፀሐይ ላይ ስታሰጠው አንተ ያልጨረስከውን ፀሐይ ይጨርስልሃል። በ2012 ላይ አንተ ያቃተህን አባት ይጨርስልሃል። ዶክተር ያቃተውን፣ መሪዎች ያቃታቸውን፣ ገዢዎች ያቃታቸውን፣ ሀያላን ያቃታቸውን፣ አሉ የተባሉ ሰዎች ያቃታቸውን፣ ሄዳችሁ ሮጣችሁ አቅም ያጣችሁበትን ጉዳይ 2012 ላይ አባት ይጨርስልሃል። ትዝ ይላችኋል ሲዘምር አይመስለኝም ነበር አይመስለኝም ነበር አሻግርሃለሁ ብለህ ስትናገር ሁኔታው መች ይመስል ነበር? አሁን ስነግራችሁ ላይመስላችሁ ይችላል። እርግጠኛው እኔ እነግራለሁ የሞተው ያንተ አይደለም። ይኸው በየሚዲያ ወጥቶ ስሜን ሊያጠፉ ይችላሉ። 2011 18 9 10 ምናምን ከዚህም በኋላ እሱ ነገር የነሱ ነው። እንደዛችኛው ሴትዮ አስጠንጥቀው ያንተን ነገር ሊያበላሹ ስለፈለጉ ነው። እነግርሃለሁ ከፊት ላይ ያለው ደረጃ በሄድክ ቁጥር ከፍታን እንደሚጨምር 2012 ላይ ጽንሱ ያልሞተው ጽንሱን ያላስገደለ ትውልድ እየጨመረ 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 መሰወር ወደማይችልበት ከፍታ፣ መደበቅ ወደማይችልበት ከፍታ፣ እሱ ወደሚታይበት ሳይሆን ጠሪ ወደሚታይበት፣ የተቀባው የሚደምቅበት ሳይሆን የቀባው ወደሚደምቅበት፣ የሞተው ሰው የሚደምቅበት ሳይሆን የሞተለት የሚደምቅበት አመት ይሆንላችኋል። ስለምንችል እኮ አይደለም፣ ስለሚችል። ስለምንችል አይደለም፣ ስለሚችል። በእጄ መዳፍ ቀርጬ አለው ካለ ኦልሬዲ እጅጋ እጄ ላይ ያለው መዳፌ ላይ ያለው መስመር እንደማይጠፋ 2012 ላይ ወርቅን ሊሆን ይችላል። እግዚአብሔር ምስክሬ ነው። መጥፋት ግን አንችልም። መውደቅ እንችላለን። መሞት አንችልም። መቆም እንችላለን። መሄድ ግን አንከለከልም። 2012 ላይ የመጣ ይመጣል እንጂ የሚቆም ይቆማል እንጂ ሳምሶን መንፈሱ መጥቶ በሩን ነቅሎ እንደወጣ 2012 ላይ ተነቅለን ሰውን ነቅለን መውደቅ ብርቅ ነው እንዴ? አይደለም። ዛሬ ድሮም ወርቀናል። ከልጅነታችን ጀምረን እየወደቅን ተነስተን የመጣ ነው።
የወለደን አባት ስንወርቅ እያነሳ እንደሚያስከደን በወደቅንበት ጥሎ የማይሄድ አምላክ ጽንስ ብቻ ይኖር እንጂ መውደቅ አይደለም ችግሩ፣ አንስቶ የሚያስከደን አባት አለን። ዳዴ ሲጀመር እኮ ይወደቃል እንዴ? ምን ሆናል? ካልወደቅ ምኑ ጋር ልጆንክ? ማይወርቆ ኢየሱስ ብቻ ማይወርቅ አንድ ጀግና የናዝሬቱ ኢየሱስ። መውደቅ ብርቅ ነው እንጂ ደጋግመን እንወርቃለን፣ ግን ደጋግመን እንገለጥ። ትዝላችኋል? ማሚ አንቱ ታጋ ስንት ጊዜ ልጅሽ ወርቋል ሳሚ? ስንት ጊዜ ግን እኮ ወርቋል ብለሽ እንዳይሄድ አይደለም የከለከልሽው። ጣህነን ይሁይ ና እንዲያስ ያስ አባት እንደዚህ ያደርጋል ልጁን ማለት ነው። እቺን ጣት ይዞ እንደሚሄድ ሊወርቅ ይችላል እኮ ይዞ ይሄዳል። ሊወርቅ ይችላል ይዞ ይሄዳል። ሊወርቅ ይችላል። አያያያያያያያያያ መውደቅ ብርክ ነው። ጽንሱ አይሙት እንጂ ጽንሱ አይሙት። መጋጋት ብርቅ ነው። ይፈወሳል። ወርቋል ልጄ ብላ እናት ማለት ነው አትሂድ አትልም። ወርቋል ልጄ ብላ አትሂድ አትልም። እንደገና አንስተህ ውደቅ ነው የምትለው። ለምን እንደሆነ ቀጣዩ ዘመን ላይ እንደሚሮጥ ታውቃለች። ወይኔ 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 ስንወርቅ ዝም ያለን እኮ እነግራችኋለሁ። ስንወርቅ ዝም ያለን መውደቅ ስለሌለብን አይደለም፣ ከወደቅን በኋላ ስንነሳ እሱ ቦታ ላይ እንደማንደግም ያውቃል። አንደግማትም እሱ ቦታ ላይ። መውደቅ አይደለም ችግሩ፣ መድገሙ ነው። ግን አንደግም። የጣለው ነገር ካለ እናት ከፊት ነው የምታነሳው። ከዚህም በኋላ በኢትዮጵያ አብያተ ቤተ ክርስቲያን የሚወለዱ መሪዎች፣ በኢትዮጵያ ምድር ላይ የሚቀቡ ነቢያቶች፣ የወደቅንበት ቦታ ውርቀታችንን የሚያበስሩ ሳይሆን የወደቀንን ነገር የሚጠርጉ ይነሱልናል። መጥረጊያ የሚባል ነገር ታውቃላችሁ? መጥረጊያ የሚባል ነገር አለ። መጥረጊያ አለ። መጥረጊያ መጥረጊያ ካለ አንድ ያምጭልኝ ላሳያችሁ። ማቻ ዳዛካ ሪያማንቱዛ ኛአኛኙማ አጠገብላለሁ ማለት ነው። መውደቅ ብርቅ አይደለም በለው። መውደቃችንን ለምን ያወራሉ? መነሳታችንን ለምን አያወሩ? ስለ ሞተባቸው እኮ ነው። እንደዛችኛው ሴት ይሰንጠቅ ይሰንጠቅ። የእሷን ገላ ሌላውን ልትገል? ኖ ኖ ኖ ኖ ኖ ኖ ኖ። ከወደቅንበት አንስቶ የሚያስቀጥል እንዲህ በሎ አባት እንኳን በሎ የስጋ አባት እንኳን በሎ የወለደው ልጁ በሎ ዳዴ ያለ ከወደቀበት አንስቶ የሚያስቀደው ሆነ። በቀራንዮ ላይ በጎልጎታ ላይ ከሰው በታች ሆኖ ተተፍቶበት ተንቆ ተወቅቶ ወልዶ እንዴት ስትወርቅ ጥሎ ከሄዳ 2012 ጥለን የምንሄድበት ሳይሆን ተያይዘን የምንሄድበት አመታችን። ይሄ መጥረጊያ ታውታላችሁ፣ ስራው መጥረግ ነው። ላንተ የማይታየውን ያጸዳል። አንተ ላታየው ትችላለህ። 2012 ላይ አንተ ያላያቸውን ሻንተን ውድቀት የሆኑትን አንተ እኮ አላየከውም። አንተ አልተመለከትከውም። ቤት ላይ ጥግ ጥግ ያለውን ቆሻሻ እንኳን በመጥረጊያ ታነሳለህ። የሰማይ አምላክ እግዚአብሔር 2012 ላይ ከፊት ይሄደ አንተ ያላየው ለውርቅ የተዘጋጁ ነገሮችን የ ካንሰርን ፈርተ ነው የእግዚአብሔርን ፈርተ ነው። ለምን ትፈራለህ? እሱን እንኳን አንተ ታውቃለህ። ይጠርግልሃል። እውነት አይደል እንዴ? አንተ እኮ በአይን ጥቃቅን ቆሻሻዎች የማታያቸዋል። እሱ መጥረጊያው ይቆሽሻል እኮ፣ እየጠረገ ይቆሽሻል። ቤቱ ግን ይጸዳል። በሚቀጥለው አመት ማለት ነው የሚታዩ እየቆሸሹ የሚ
መቆሸሻቸው የሚታያቸው ሳይሆን ማጽዳታቸው የሚታያቸው፣ ማበላሸት የሚታያቸው ሳይሆን ማሳመር የሚታያቸው 2012 ላይ መጥረጊያው እኮ መቆሸሹ አይቀርም። መጥረጊያው መቆሸሹ አይቀርም፣ ግን ቤትን ያጸዳል። ይኸው እግዚአብሔር ምስክሬ ነው። 2012 ላይ መጥረጊያ ይቀርማል፣ መወልወያ ይከተላል። መጥረጊያ ያነሳና አንዳንድ ተለጥፎ የቀሩ ቆሻሻዎች ይኖራሉ። በነገራችን ላይ መወልወያው ስትገዛው አይከብድም። ስትገዛው አይከብድም። መንከር ስትጀምር ነው የሚከብደው። ከዚህም በኋላ አንተ የመክበድ የጀመርከው ቅባቱ ያገኘ ቀን ነው። አቅሎ ያሉክ የትላንት ሰዎች ናቸው። አብሮክ ስለበሉ፣ አብሮክ ስለጠጡ፣ አብሮክ ስለተጓዙ ያ መወልወያ ውሃ ውስጥ ገብቶ ሲወጣ እየከበደ የቀሩ ቆሻሻዎችን ፍጹም እንደሚያጸዳ 2012 ላይ መጥረጊያና መወልወያ የሆነ ትውልድ ይነስ። ከመጥረጊያ የቀረውን መወልወያ ያጸደዋል። ተለጥፎ አፈርነን ብሎ አቅማቸውን ያሳዩ፣ ጉልበታቸውን ያሳዩ፣ ስም ማጥፋታቸውን ያሳዩ፣ ማበላሸታቸውን ያሳዩ፣ የሰማይ አምላክ እግዚአብሔር እንደዚህ ያደርጋል። ያጸዳል፣ ያጸዳል። ምንም ያልኮ ውበት ያለውን ሸክላ በጭቃ ስትገባ ሊያበላሽ ይችላል። በመጥረጊያ ስትጠር ግን አሻራ ይቀራል። በመወልወያ ግን አሻራ አይቀርም። ቀጣዩ ዘመናችን ላይ አሻራ የሚያስቀሩ ሳይሆን አሻራውን አበላሽቶ አሻራውን የሚያሳይ አሻራው የሚታይበት ወይ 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 2012 ላይ አሻራው ይታይብናል። ተስማሚ ኮሚቴ ሳይሆን አፈንጋጭ ኮሚቴ። ያልኩት ከምን ጋር እንደሆነ ታውቃለህ? የማይታዘዝ አይደለም እያልኩ ያለሁት የማይገዛ ትውልድ። መሞት ብርቅ አይደለም እኮ። ምን እንዳሉት እዛ ይላችሁም እንዴ? እነዚ አራቱ ለምጻሞች በዚህም ከሆን መሞት ነው፣ ብንሄድም መሞት ነው። ግን ሄደን ታሪክ እንሰራለን። በሚቀጥለው ዓመት እየፈራን የምንኖርበት ሳይሆን ይሄ ዓመት እየሰጋን የምንኖርበት ሳይሆን እየሄድን ነፃ የምናወጣበት ዓመት ቢኖር 2012 ላይ ነፃ የምንወጣበት ሳይሆን ነፃ የምናወጣበት ዓመት ነው። ማን ነው ማን ነው ውዱን ፍለጋ ይመጣ? ሽቶ ሊቀባ ሳይሆን ውዱን ፍለጋ ይመጣ። ይዞ ሊሄድ የመጣ ሰው አለ ወይ? አለ ወይ? ይዞ ለመሄድ የመጣ ትውልድ አለ? አንዳንድ ሰዎች እኮ ትምህርት ቤት ይመስል ውድ አቴንዳንስ ሊሞሉ ይመጣል። ኖ ኖ ኖ ኖ! እንዴ ማልዶ ሽቶ ሊቀቡ ሲመጡ እኮ እሱ ተነስቷል። ለተነሳ ጉዳይ አይደለም፣ ለመገናኘት ነው። አንዳንድ ሰዎች ለመቀባት ነው የሚመጡት። ለመቀባት ለምን ትመጣለህ? ለመገናኘት። አንተ እኮ እንኳን ታመክ ማለት ነው የራስህ የግል ዶክተር ካለ ቀጥ ብለህ እሱ ለመገናኘት ትሄዳለህ። ያንተ የግል አይደለም፣ የፈጠረ ከአፈር ያበጃቸ ጣጣጣጣ አድርጎ አስተካክሎ ብሎ ሰው ያደረገ እሱን ስፔሻሊስት ይዞ ለመሄድ ና እንጂ ከእሱ ጋር ለመገናኘት ና እንጂ። ለምን ካንሰር ይዘ መጠ ካንሰር ይዘ ለምን ትወጣለ? እሱን ይዘ መጠ እሱን ይዘ ትወጣለ። ባክ እኔ እርግጠኛ ሆኜ ልንገራቸው፣ የሚቀና ትውልድ ከዚህ በኋላ ኢትዮጵያ ምድር ላይ አይነሳም። ቀና በስማ ትዝ አይላችሁም እንዴ? የሞተ ነገር ይዛ ሕያው የሆነው ጋር መጣችና የልብሱን ጫፍ ነክታ አቆመችው። ሕይወት ያላቸው አባሎች እያሉ አባል ያልሆነች መጣች።
እሷ እኮ ምንም አታውቅም። ከህብረተሰቡ ጋር እንዳትገናኝ የተደረገው ግን ወሬ ደረሳት። ቀጥ ብላ መጣችና እየተጋፉ እያሹ አንድ ቀን አቁሞት አያውቁም ነበር። ወይኔ ወይኔ ወይኔ! እሷ የመጣችው ከውዷ ጋር ለመገናኘት ነው። መጣችና እኮ ነው ንክች ስታደርገው የሚሄደው ማለት ነው። እያያችሁ ያለ ቲቪ ፓውዝ ስታደርጉ እንዴት ነው እንደዚህ ብሎ እንደሚቆም ኢየሱስን እንዳደረገችው። ከዚህም በኋላ የሚነሳ ትውልድ ውዱ ሲሄድ አብሮ የሚሄድ አይደለም፣ ውዱን የሚያቆም ቆመና እንዲህ አለ፣ ማን ነው የነካኝ? ማን ነው የነካኝ? ማን ነው የነካኝ? ማን ነው? ከዛ ጴጥሮስ እንዴት እንደዚህ ትላለ? እንዴት እንደዚህ ታወራለ? ይሄ ሁሉ ህዝብ እየተጋፋ ምናምን አይደል? እኔ እየተጋፋ አላልኩም፣ የነካኝ ነው ያልኩት። 2012 ላይ የሚጋፋ አይደለም የሚነካ ትውልድ ይነሳ። እኔ የሚጋፋኝ አላልኩም ማለች። የሚጋፋኝ በጭራሽ አልወጣኝም ማለት። የነካኝና የገፋኝ ይለያል። የገፋኝና የነካኝ አጠገብ ያለው አማርኛው ራሱ ልዩነት አለው። የገፋኝና የነካኝ ይለያያል በሉ። የገፋኝ አይደለም ያልኩ የነካኝ ሲል ከዛ እንዲ አለና ሲል እንዳልተሰወረች ባወቀች ጊዜ ይፋ ወጣች። ቀጣዩ አመት ማለት ይፋ የምንወጣበት አመት። ወይኔ መሰወር አንችልማ። የሞተ ነገር የያዘ ሊሰወር ይችላል። ሕያው የሆነ ዘር የያዘ፣ ሕያው የሆነ ጸጋ የያዘ፣ ሕያው የሆነ አምላክ የያዘ 2012 ላይ መሰወር አይችልም። እንዳል እኔ ነኝ አለ። ልጄ ሆይ አለ እምነትሽ አድኖሻል። ስንት አለ የተጋፋ ዘኪዎስ የሚባል ሰው ታውቃላችሁ አይደል? ሾላ ላይ ወጣ። ቁመቱ እንዲያ የሚፈቅድ አይደለም፣ የወጣበት ቦታ ግን እንዲያ የሚያደርግ ነው። ኢየሱስ የሚፈልገው እኮ የሚያየውን አይደለም፣ የሚያስቆመው ነው። ዘኪዎስ ልብ የነበረው ማለት ነው። ከሌሎቹ ለየት የሚለው ቤት የሚያስገባ መንፈስ ነው። 2012 ላይ ውጪ ደጅ ላይ የሚያስቆም ትውልድ አይነሳም። በረንዳ ላይ የሚያስቆም ትውልድ አይነሳም። ውዱን ወደ ቤት የሚያስገባ ትውልድ ይነሳ። ማን ነው ማስገባት የሚፈልግ ወደ ቤቱ? እኛ እኮ በአቅማችን እንኳን ሶፋ ለማስገባት እንጣጣራለን። አይደለም ኢየሱስን። ወይኔ ወይኔ! 2012 ላይ እቃ እናስገባም። ስሙን እሱን አንተ ጽድቁና መንግስቱን ብቻ ፈልግ፣ ሌላው እኮ ይከተላል። ይሄ ጥላ ከኔ መለየትሽ እዩ። በ2012 ላይ ኢየሱስን ይዘህ ከገባ ህይወት ያለውን ነገር ይዘህ ከገባ የምትፈልገው ነገር ከኔ ጥላ እንደማይለይ 2012 ላይ እንደዚህ ይከተላል። ብሞት ይሄ ጥላ አብሮ ይቀበራል። አንተ ጽድቁ ካለ እንደዚህ ነው። እንሻገር እንሻገር ነው፣ እንሂድ እንሂድ ነው እሱ ጋር። ስለዚህ እንዲህ የሞተው ነገር የኔ አይደለም በልባክን። የሞተው ነገር የኔ አይደለም። የሞተ ነገር ይዘህ መጥተህ የሞተ ነገር የኔ አይደለም በልባክ። የሞተ ኩላሊት ይዘህ መጥተህ የሞተ ችግር ይዘህ መጥተህ ዶክተር ያቃተው አንተ ያቃተ ሰው ያቃተው ዛሬ የሞተ ነገር የኔ አይደለም ስትል ማለት ነው። የሞተው ነገር ከአንተ ወጥቶ ሕያው የሆነ ነገር ወደ አንተ ይገባል። ህዝቡ አንድ ላይ የሞተው ነገር የኔ አይደለም አይልም። ድምፅን ከፍ አድርገ በለው እባክህ፣ ከፍ አድርገ በለው እባክህ፣ ድገምና በል እባክህ። የሞተው ነገር ያንተ አይደለም። የሞተው ነገር ያንተ አይደለም። የተበላሸው ነገር ያንተ አይደለም። ትላንት ሰው ቀምቶ የወሰደው ነገር ያንተ አይደለም። አምነ ከሆነ ያንተ ነገር ዛሬ ማለዳ ይመለስልሃል። ለእኛ የሞተ ነገር ዘንድሮ የለንም። የሞተ ነገር የለንም። እኛ በህይወት ያለ ነገር ነው ያዝነው። ህያው የሆነ ነገር ነው ያዝነው። አጠገብ ያለው ማለት ነው። በነገራችን ላይ አንተ ላይ እዚህ ስለገባ ማለት ነው። ትዝ ይላችኋል ሳኦል ማለት ነው ዳዊትን ሊገል
ጦር ሰልፈኞቹ ወታደሮቹን ይዞ ሲመጣ የገባው የነቢያት ጉባኤ ላይ ስለሆነ መንፈስ ነካውና ነብይ ሆነ ቁጭ ሊገል መጥቶ ነብይ ከሆነ ለመገናኘት መጥተ የማትሆንበት ምክንያት ስለሌለ አጠገብ ላይ ያለው ድብና አርገ ይዘ የሞተው ነገር ያንተ አይደለም በለው። ድከምና ንገረው የሞተ ነገር ያንተ አይደለም በለው ባክ። አያያያ እንደዛ አይደለም ፍጥጥ ብለ ያይቆ የሞተ ነገር ያንተ አይደለም በለው። እንደ ተራ ሰው አይደለም እንደ እግዚአብሔር ነብይ ይዘኸው አይን አይኑን እያየ የሞተ ነገር ያንተ አይደለም በለው ባክ። የሞተ ነገር እኮ ሰጥተውናል ግን የኛ አይደለም። አሁን ማለት ነው ዶክተር አለብ ብሎ የለብም የምልበት ጊዜ ቢኖር ዛሬ ነው። ያው አንድ ሆስፒታል ወደ አንድ ሆስፒታል ነው ሪፈር የሚጽፈው። እኔ ግን ታምናለህ እነ ዘካርያስ ቤት የተዘጋ ማህፀን ነበርና ሪፈር ወደ ላይ ሲደርስ ከላይ መጣ። ከመጣ በኋላ እንዳለ ምስቴ ኤልዛቤል ወንድ ልጅ ትወልዳለች ሲል እኔ አርጅቻለሁ። 2012 ላይ ማለት ነው ተናግረ እንዳታበላሽ። ወይኔ ወይኔ እኔ እነግርሃለሁ 2012 ማለት ነው ተናግረን እንዳናበላሽ ይቆለፍልናል። ምን ምንድን ነው አጠገቤ ያለው ይቆለፍልሃል ብለህ የመጣው ትንቢት ምናበላሸው ተናግረን እኮ ለዛም እኮ እኔ ገብርኤልኝ ብሎ መታወቂያ አሳይቶ ምን ብሎ ማለት ነው ሲል ማለት ነው በቃ የሚያዋጣ ክላንድ አለና ሰውየው ኖርማን ገብቶ እንዲህ ያለውጣ ያለ 2012 እንደዚህም በል እግዚአብሔር ከተናገረ ኪዳን ጋር የምትገናኝበት የምትወርስበት ዓመት። እኔ በጣም የሚገርመኝ ማለት ነው ከጌታ ይልቅ ሰው ዶክተር ያምናል። ሰው ከጌታ ይልቅ ዶክተር ያምናል። በኢየሱስ ክርስቶስ ጌታን እመን። ጌታ አሁን ይሰራል። አሁን እዚህ ሰዓት ወጣ ይሰራል። ከዚህ ሰዓት ትንቀሳቀስ አሁን ጌታ ይሰራል። ከዛ ሄደ ተጸነሰ። ከዛም በኋላ ፓስወርዱ ማለት ነው የልጁ ስም ነው። የ2012 ፓተርናችን እግዚአብሔር የተናገረን ቃላችን ነው። የሞተው ነገር ያንተ አይደለም የሚለው ፓተርን ነው ዘንድሮ ትዝ ይላችኋል። ከዛ እናትየው ማን ይባላለች? ዮሐንስ። ከዛም በኋላ ዮሐንስ የሚባል ሰው በዘራችን የለም ሲሉ አባትየው ጋር ብራና ሲወስዱ ማለት ነው ዮሐንስን ሰው ሁሉ ደነገ ተከፈታ። ያንተ ስልክ ፓተርን የምታውቀው አንተ ነህ። ዘንድሮ የሞተ ነገር ያንተ እንዳልሆነ ከሰማይ ፓተርኑን ስለተቀበልኩ በቃ ዘንድሮ የሞተ ነገር ያንተ አይደለም በሚል ቁልፍ ዘንድሮ ያንተ ነገር በኢየሱስ ደም ተከፈተ። አተጩና ምን በልተከፈተ ምስጢር ቁጥር እኮ የምስጢር ቁጥር የሞተው ነገር የኔ አይደለም። በቃ ከባድ ነው ፓስተር፣ ከባድ ነው አፖስትል፣ ነቢይ ማሚ ከባድ ነው ምን የሞተው ነገር በቃ ምንም አይከብድ። እቺን ፓተርን የሚረሳ ካለ ድጋሚ እንንገር አጠገብ ያለው እቺን ፓተርን እንዳትረሳ። የሞተው ነገር ያንተ አይደለም ብሎ ማደርገው ነገር ያልገባቸው ሰዎች አሉ። እኔን እየታዘቡኝ ያሉት እግዚአብሔር ምስክሬን ስትመሰክሩ አብሮ ይመሰክራሉ። ዝም ብለ የሞተው ነገር ያንተ አይደለም ብሎ ያንተ በላት እንጂ ምን ሆነ ነው የሞተው ነገር ያንቺ አይደለም ብሎ አጠገብ ያለው በፍቅር ማለት እዩ የሞተ ነገር ያንተ ነው። አሜን። በቃ እንደዚህ እኮ ነው። ምንም የሚከብድ ነገር የለም። ብላችኋል ወይ? የሞተው ነገር የተበላሸው ነገር የሚያምን ሰው አለ ተነስቶ ወደዚህ የሞተ ነገር የኔ አይደለም የሞተ ለኢየሱስ ክርስቶስ ከሰይ
ተነስቶ በገና ምክንያት አለኝ ለማመስገን መዳኔ ብቻ በቂ ነው ለእኔ እልልታ ጭብጨባ ክብር ሲ አምቶ በገና ምክንያት አለኝ ለመዘመር መዳኔ ብቻ በቂ ነው ለእኔ በጭብጨባ በጭብጨባ ጀምሲ አምቶ እልልታ ምክንያት አለኝ ለማመስገን መዳኔ ብቻ በቂ ነው ለእኔ ለመዘመር ለችግረኛው ምስኪን ምታስብ በክፉ ቀን ማፍቀር ቀልብ እጆች ነሱና መፍትሄ አለ ግራ ለገባው የምሰጠው ሰላም የዘላለም ነው እጆቻችን ብድግ አድርጉና ለችግረኛው ምስኪን ምታስብ በክፉ ቀን ማፍቀር ቀልብ መፍትሄ አለ ግራ ለገባው የምሰጠው ሰላም የዘላለም የሚል ሰው እልልታ ጭብጨባ ጨፍ ምዘመርል ላመስግንል